بسم الله بسم الله الحمد لله الحمد لله تتابعت برك واتصلت خيرك وكمل عطاؤك وتمت فواضلك وعمت نوافلك وبرك قسمك وتحقق على عدائك وعيدك والصلاة والسلام أكملان الأتمان على المبعوث رحمة للعالمين وحجة الله على الخلق أجمعين نبي الرحمة وإمام الهدى البشير النذير والسراج المنير عليه أفضل الصلاة وأتم التسليم أما بعد فسلام الله عليكم ورحمته وبركاته ربي اغفر لنا خطيئتنا يوم الدين وداجوتشي عند أبات عند مكر ستون ይሄ ምክር ወሳኝ ስለሆነ ለእናንተው ላጋራችሁ ልጆቼ አሉ እንደ ግሪደራት ሆኑ አሉ ግሪደር ጎዳና ይቆፍራል አስፋልት ይሰራል ድንጋይ ያስወግዳል ሚና ብዙ ነው የሚሰራው ግሪደር እንደ ግሪደር አትሆኑ አሉ ለምን ሲሏቸው እሳቸውም ሲተነተኑ ምን አሉ ግሪደር ይሰራና አስፋልቱን ከሰራው ካለማው በኋላ አስፋልቱ እንዳለቀ አስፋልቱ ላይ የመሄድ እድል አይሰጠው ለምን አስፋልቱን ይጎዳዋል ተብሎ ይታሰባል ገልጸና ስለዚህ ግሪደር ምን ይደረጋል ወደ ዳር ይወጣና ይቆለፋል ሌላ አስፋልት ሲበላሽ ነው የሚፈለግ እንደ ግሪደራት ሆኖ አሉ አባት ይሄ ነው ትልቁ መልእክት ዛሬ ከእናንተ ጋር ቆይታ ማድረግ ፈልገው የኢትዮጵያ ሙስሊም ለአስጨራሽን ትግል አድርጎ የሚወዳቸው ብርቅዬ ልጆቹን ገብሮ ኢትዮጵያ ውስጥ ተአምርን ሰርቶ ለውጥ አምጥቷል በእዝንላ የዚህ ለውጥ ባለቤት እናንተ ናችሁ እናንተው የመቱን ከዋክብቶች የትግሉ ግንባር ቀደም አርጋችሁ አሳትፋችኋል ታስረን ተጨንቃችኋል አዋጣችሁ ደግፋችኋል በዱዓችሁ አልተለያችሁና አገራዊ ለውጡን አላህ አመጣው ዱዓችሁን እኛም በማስፈታት ብቻ አላህ አልቋጨው ኢትዮጵያ ምትባልን አገር ለወጣት ይሄን ጀብድ የሰራ ሙስሊም ዛሬ እንደ ግሪደር ዙሮ ወደ ኋላ ተመልሷል አገራዊ ተሳትፈው ላይ ደካማ ሆኖ በአገሪቱ የለውጥ ጉዞ ላይ ቁጭ ብሎ ተመልካች መብት ጠያቂ ሆኖ አላሁን ምኑ ነው ቀፍድዶ ያዘ ምኑ ነው ወደ ኋላ የጎተተን ችግራችን ምንድነው ይሄ ልብ ብላችሁ ስታጠኑት አንድ ያልተፈታ ጥያቄ አመሯችን ውስጥ እናገኘዋለን እኔ ባለፈው ሶማሌ ክልልም ህጀ ያልኳቸው ነበር ከጨረቃ ቤቶች በፊት ጨረቃ አስተሳሰቦች መፍረስ አለባቸው ቀፍድደው ያዙን ወደ ኋላ የጎተቱን ኹራፋቶች አመራችን ውስጥ አሉ በዋናነት ቢተከሰው ፖለቲካዊ ተሳትፎ የኢስላም እንዳልሆነ ማመናችን እናንተና ወንበር ነው የሚወዱ ይባላል አይደል ወንበር ችግሩ ምንድነው? እሱ ነው ከእናንተ ጋር ለባት ዛሬ የምሰጥ። ወንድሞቼ ፖለቲካ ማለት ምን ማለት ነው? እየጠየቅኩ ነው እንግዲህ ማወያያችሁ ኢንሻአላህ። ታግዙኛላችኋል? ፖለቲካ ማለት ባጭር ሲገለጽ ህዝብ መምራት፣ አገር ማስተዳደር፣ የአገርን ሰላም ማስጠበቅ፣ ህዝቡ የጤና አገልግሎት እንዲያገኝ ማድረግ የፍትህ ስርዓት ዘርግቶ ሰዎች የማይበደሉበት የህግ ሲስተም መዘርጋት የሀገርን ደህንነት መጠበቅ የህዝብን ሰላም መጠበቅ ህዝቡ ትምርት እንዲያገኝ ማድረግ አንዲት ሀገርና ጎረቤቶቿን አገራዊ ትስስር መፍጠር በጥቅሉ ፖለቲካዊ እንቅስቃሴ ይባላል ከዚህ ውጭ አለ ወዳጆች አብይ እዚህ ውጭ ይሰራዋል አለው እንዴ የለውም እሱ ተከላይ ሆኖ ሚኒስትሮችን አደረጃጅቶ አንዱ ነው የትምርት ሚኒስተር ይለዋል ትምርት አዳርሰን
ሌላው የመከላከያ ሚኒስትር ይለዋል ሰላም ጠብቅ ማለት ነው። ሶስተኛው የጤና ሚኒስትር ይለዋል ጤንነትን የማህበረሰቡን ጠብቅ ማለት ነው። ፖለቲካ ማለት አንዲት ሀገር የምትመራበት ቀመር ማለት ነው። ይሄን ዛሬ በደፋሩ ቃል ዒባዳ ነው ልላችሁ ነው ፊታችሁ የተሰየምኩት። ዒባዳ ማለት ምን ማለት ነው? ነቢያቶችን ሳላህ ለምን ላካቸው? አላህ ራሱ ይንገረን ወለቀድ በዓትና ፊ ኩሊ ኡመትን ነገሩኝ ወዳጆች ረሱላን በእያንዳንዱ ህዝብ ላይ መልእክተኞችን ልከናል። ምን ሊያደርጉ? አንድ ጥሪ ያላቸው አን ዕቡዱላህ አላህን ተገዙት ሊሉ። በዚህ እንስማማለናል። አላህን መገዛት ማለት ግን ምን ማለት ነው? እዚህ ጋር ነው ትልቁ ችግር ያለ። ቁንጽል እይታ ያለን እዚህ ውስጥ ነው። መስጅድ ተኮር የሆነ አስተሳሰብ ያለን እዚሁ አንቀጽ ውስጥ ነው። አን ዕቡዱላህ አላህን ተገዙት። ለዒባዳን ሊያስተምሩን የተላኩት። ዒባዳ ማለት ምንድን ነው? እውቁ ጠቢብ እብኑ ተይሚያ ይፈስሩልን አልዒባደቱ ዒባዳ ማለት እስሙን ጃሚዑን ጥቅል የወል ስም ነው አሉ እብኑ ተይሚያ። ሊማ ዩሕብሁ ላሁ ወየርዳ አላህ ለሚወደውና ለፈቀደው ነገር መጠሪያ የሆነ ጥቅል ስም ነው። ሚነል አቅዋል ከንግግር፣ ወልአፍዓል ከድርጊት፣ አዛሂረቲ በውጭ የሚታይ፣ ወልባጢና በውስጥ የሚሰራ። ይሄ ጥቅሉ ምን ይባላል? በአንድ ድምፅ ምን ይባላል? ከኋላ ዒባዳ ይባላል። ዒባዳ ማለት ጥቅል ነገር ነው፣ ሰፊ ነገር ነው፣ ህይወት የምትመራበት ቀመር ነው፣ የህይወት ዘይቤ ነው። ዒባዳ ማለት እብኑ ተይሚያ ምን አሉ? ጥቅል ስም ነው አሉ። ሚነል አቅዋል ንግግርንም ያካትታል። ንግግር ስንል ንገሩ፣ በአፍ የሚነገር ነገር፣ ቁርአን መቅራት፣ ዚክር ማለት፣ ዳዕዋ ማድረግ፣ ማሰገድ፣ ኢቃም ማለት፣ እኒህ ብቻ ናቸው ካፍ የሚወጡ ነገሮች? ንገሩኛ። ከዚህ እስኪ አልፋችሁ ንገሩ ወዳጆች፣ ንገሩኛ። መልካም ንግግር ዒባዳ ነው አይደል? ያውም ትልቅ አጅር ያለው። አልከሊመቱ ጠይበቱ ሰደቃ። እስልምና ሲያወጣው ከለመድ ነው ስዕል፣ መልካም ንግግር ሰደቃ ነው። ለሰዎች ጥሩ መናገር፣ ወቁሉ ሊናስ ሑስነን፣ ለሰዎቹ መልካምን ተናገር። በንግግር አትጎርብጠው ያንሰ። ግልጽ ነው። አንድ ነገር በሁለት መልኩ ሊነገር ይችላል። አንድ ጥሩ፣ አንድ በጣም ጥሩ። መጥፎውን እዚህ መስጂድ ላይ ያላነሳው። ዒባዳ ማለት በአፍ የሚነገር ነገር ሊሆን ይችላል። አንዱ መልካም ንግግር፣ ለሰዎች መብት መጮ። ላ ዩሒቡ ላሁ ልጀህረ ቢሱኢ ምን አልቀውሊ ኢላ መን ዙሊም። ጩኸ እኮ ድምፃችን ይሰማ። ማስተጋባት ቁርአናዊ መነሻ ያለው የተበደለ ሰው ይጮኋል፣ ድምፁን ያስተጋባል። ይሄ ዒባዳ። ፍትህ ይከበር ማለት ዒባዳ ነው። ሰዎች ሰውን ሲበድል አይተህ ተው ማለት ዒባዳ ነው። እንሱር አኻከ ዛሊመን አው መዝሉመን፣ ወንድምህ በድሎ ሚሁን ተበድሎ ስታገኘው እርዳው። ሲበደል አዎ፣ ሲበድል እንዴት እጁን ያዘው ተው ብለህ ፓርላማ ላይ ገብቶ ድምፅ መስጠት ዒባዳ ነው አይደለም? ነገሩኛ ዒባዳ ነው ወዳጆች። አንድ ህግ ሊጸድቅ የማህበረሰቡን መብት የሚጻረር የማህበረሰቡን ሰላም የሚያናጋ አገሪቱን ወደ ጦርነት የሚከት ህግ ሲጸድቅ አይሆንም ማለት ዒባዳ ነው አይደለም? ዒባዳ ነው ወዳጆች። የሴቶችን የትምህርት ተሳትፎ የጤናን ሁኔታ የሚመለከት ህግ ሲጸድቅ አዎ ማለት ዒባዳ ነው አይደለም? ዒባዳ ማለት ጥቅል ነገር ነው። መስጂድ ውስጥ ብቻ ነው እኛ ያሳጠር። ሚነል አቅዋል የሚነገር ነገር ካፍ የሚወጣ ነገር
ሁሉ ዒባዳ ይባል ወልአፍዓል እስኪ ልምጣ በድርጊት ድርጊት ሲባል ሶላት ሐጅ ሌላ ተቀሱልኛ እነዚህ ብቻ ነው መናገር ድርጊት በጣም ሰፊ ያንድን መንገድ ኮብልስቶን ማንጠፍ ዒባዳ ነው አይደል نبي جرى صلى الله عليه وسلم إماطة الأذى عن الطريق صدقة من قد لي محابر سبون أمي أسشقر عندي أذى كون نعكو قبطة يتجعوثن من مد قدل أرل لي من قدون شروف السسار لي من قدون نو أدل إيه هو يقام بالله يربورتو تشي ودس جافسكوت عبارانو من دلنا وسلات شو عند تاريخ واكي من آلوين አይ የድሮው ተክላይ ሚኒስትሪ መጣል ሲባል ሽሮ ፈሰስ አርገዋት ነበር አሁን ፈርሳ ነው አሉ። ይሄን መንገድ ማስተካከል ዒባዳ ነው አይደል ለሞዳጆች? ነገሩኛ ዒባዳ ማለት ጥቅል ነገር ነው ወዳጆች። መስጂድ ውስጥ ለምን ያሳጠር ነው ዒባዳ? ሰፊ ነገር ነው ዒባዳ። ካገራዊ ተሳትፎ ያቀበን ነገር ለዒባዳ ያለን የተሳሳሰ ትርጓሜ። ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ አንዴ የስልጣን ወንበራቸው ላይ ሆነው ያ ምናባዊ ወንበር ነው መነገራቸው በትዝታ ምን አሉ? አላህ እኮ አሉ ኢራቅ ላይ አንዲት ግመል ቢያነቅፋት እንቅፋት ቢመታት ይጠይቀኛል ብዬ ሰጋለሁ አሉ። من بلو قالوا يا عمر لماذا لا تمهد لها الطريق قدانا ولمنا على استكاك الكلا انت نمريوكو جلسنا وداجوچي قدانا ما استكاك المندن نغيرونيا باند الدمس كوحالال تسمعني فراتشوت اللي عبادانا وداجوچي بوليتيكا مالت كزي وچ عدل بوليتيكا التصادفو مالت كزي تلي عدل አዛሂረቲ በውጭ የሚታይ ስራዎች ወል ባጢና የውስጥ ደግሞ አለ። አላህን መውደድ ነብዩን ሰለላሁ ዐለይሂ ወሰለም መውደድ ወደ አላህ መናፈቅ ሸውቅ ኢላ ረቢል ዓለሚን በወንድሞች ለሂስድ አለማዝ ኢኽላስን ማስተካከል ወል ባጢና ይሄም ዒባዳ። ከእናንተ ጋውን ይያወራው ከኔ ጋናችሁ ከኔ ጋናችሁ ወዳጆች ይሄም እኮ ውሃም ያድለው ዒባዳ እየሰራ ነው አይደል? ነገርኛ ዒባዳ እኮ ገልዘና እንዴ ተፋፍነን ሙቀት ይዞናልና ትንሽ ለስለስ ይበሉ ማለት ዒባዳ። ዒባዳ ዘርፈ ብዙ ነው ወዳጆች። ነብዩ የሚገርምህ ነገር ይንገሩ ሰለላሁ ዐለይሂ ወሰለም ሰለላሁ ዐላ ረሱልላህ ወፊ ቡድዒ አሐዲኩም ሰደቃሃል ዒባዳው ለጥጠው እዛ ጥግ ሲያደርሱት አንድ ሰው ባለቤቱ ጋር በሚያደርገው ግንኙነት አጅር አለው አሉ። ምን አላችሁ ወጣቶች? ዒባዳ ነው እያሉ እኮ ሰሃቦቹ ልክ እንደገረማችሁ ገርሟቸው ጠየቁ። እንዴት የአላህ መልእክተኛ ስሜቱን ተወጥቶ ባለቤቱ ጋር ኢንጆይ አድርጎ እንዴት ነው ዒባዳ የሚሆነው ሰደቃ አጅርም ያገኘው አሉ። ረሰላሰለም ሎጂካል መልስ ሰጡ። ምን አሉ? ሐራም ላይ ቢያወለው ኑሮ ወንጀል አለው ወይስ የለውም አሉ። ያን ስሜቱ አለው የለው? ዚና የሚባል ጸያፍ ወንጀል አዎ አሉ ሰሃቦቹ። ስለዚህ ሐላል ቦታ ላይ ሚስቱ ጋር ስለዋለው አጅር አለው አሉ። ገልዘና አጅር እየሰራችሁ ነው እኮ ብዙ ጊዜ። ዒባዳ በእስልምና እጅግ በጣም የተለጠጠ ሰዎችን መመገብ ዒባዳ ነው አይደለም? ጉድጓድ ውሃ መቆፈር ዒባዳ ነው አይደለም? መንግስት እዚህ ውጭ ምን እየሰራ ነው ታዲያ? የመንግስት ስራ እኮ ይሄ ሙስሊም ክርስቲያን አይደለም የሰው ልጅ وفي كل كبد رطبه صدقه አንጀ ላጎረስካት አንጀት ሁሉ እንደ ሰደቃ ይጻፍልሃል። ረሱላህ ሰለላሁ ዐለይሂ ወሰለም አንድ ቂሳ ይነግሩናል። በኒ እስራኤል ላይ የተከሰተ አንድ ሴት ይላሉ ጋለሞታ ነበረች ዝሙት የሰራች። እቺ ሴት
ወርዳ ወደ ወንዙ ወደ ጉድጓድ ወርዳ ውሃ ጠጣ ወጣች። ስትወጣ አንድ ውሻ አገኘችው። ጉድጓዷው ሲቀዳ የረጠበውን አፈር በመላሱ እየላሰ ሲዞር አየችው። ትክዝ አለችና ይሄ ውሻ እኮ እኔ ደርሶብኝ እንደነበረው አይነት ጥማት ውስጥ ገብቷል፣ ላጠጣው ይገባል አለች። በምን ታጠጣው? እሷም ቃል አዘችም፣ ወርዳ በእጇ ጠጣ ነው የወጣችው። ፈነዛት ሙቃሃ ይላሉ ሰላሰል። ጫማዋን ቦቲ ጫማዋን አወጣችው፣ ወረደች ታች ቀድታ መጣችና ማንን አጠጣችው? ውሻ። ወዳጆች የሰው ልጅ አይደለም። ወለቀት ክረምና በኒ አደም የተባለውን አይደለም። ውሻውን አጠጣችው። ፈጉፊረ ለሃ አላህ ወንጀሉ አማራት። ውሻ ማጠጣት ዒባዳ ነው እስልምና ውስጥ። ህዝብ የጉድጓድ ውሃ አጦ ሲቸገር፣ ትምህርት አጦ ኋላ ቀር ሲሆን፣ የጤና ተቋማት አልሟላላቸው ብሎ ሲንገላታ፣ በበሽታ ሲያልቅ፣ ይሄም ማስተካከል ዒባዳ ነው። ፖለቲካ የሚሰራው ይሄ ነው። ወዳጆች ግልጽ ነው። አን ዕቡዱላህ ነቢያቶች የተላኩት ይሄን የህይወት ስርዓት ለመዘርጋት አላህ በብቸኝነት እንዲመለክ ፍጡራን መሬት ላይ በሚያምር መስተጋበር አብረው እንዲኖሩ ሊያስተምሩ ነው የመጡት። ይሄ ደግሞ ዒባዳ። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ህይወታቸውን እስኪ እንመልከተው። ረሱል ሰለላሁ ዐለይሂ ወሰለም ማን ነበሩ? የመጀመሪያ ትልቁ ስራቸው የአላህ ነቢይ፣ የህዝብ አስተማሪ፣ የመስጅድ ኸጢብ፣ የመስጅድ ኢማም ነበሩ ሰለላሁ ዐለይሂ ወሰለም። ይህን ነው ትኩረት ሰጠን ምናቅ። ግን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከሀያ ስምንት በላይ ጦርነቶችን በመሪ ጀነራልነት ያዘመቱ የጦሩ ታማጆር ሹም ነበሩ ሰለላሁ ዐለይሂ ወሰለም። ጀነራል ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦችን ሞራል ሰጠው የሚያሰልፉ ጀነራል ነበሩ። ይሄኛ ዒባዳ ይመስልንማል። ረሱል ሰለላሁ ዐለይሂ ወሰለም የመስጅድ ኸጢብ፣ ኢማም፣ ነቢይ ብለናል። የአገር ጀነራል፣ የጦሩ ጀነራል ናቸው። መዲና የምትባለውን እስላማዊ አገር ያቋቋሙ የአገር መሪ ሰለላሁ ዐለይሂ ወሰለም። መሪ እኮ ናቸው፣ አገር አስተዳዳሪ። መስጅድ ኮሚቴ አይደሉም። ረሱላ ሰለም የአገር መሪ፣ ያች አገር እንዴት መሄድ አለባት የሚያስተባብሩ ማለት ነው። ረሱላ ሰለም መዲና ላይ እንደገቡ የመዲና ነዋሪያን የይሁዳ ክርስቲያን፣ ሙስሊም አለ። ይሄ የሚኖርበትን ህገ ደንብ ወሲቃ የሚባለውን ያረቀቁ የህግ ጠቢብ ነበሩ ሰለላሁ ዐለይሂ ወሰለም። ግልጽ ነው ወዳጆች። አንድ ሀገር የምትመራበትን ህገ ደንብ ያጸደቀ ምጡቅ ነቢይ። ኸጢብ ብቻ አይደለም ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ እንደገቡ ለውጥን ያመጡ አገር ላይ ሪፎርምን የሰሩ የአገር መሪ ነበሩ። እንደምታስታውሱት ረሱል ሰለላሁ ዐለይሂ ወሰለም መዲና ሲገቡ መስጅዱን ሰሩ። ወደ መስጅዱ ሰው ዒሻ ለመሄድ ጨልሞታል፣ እንዴት ብሎ ይሄድ? ከዛም ሰሃቦቹን አዘዙና ወደ መስጅዱ መዳረሻ ፖል ፖሎቹ ቁመው ፖሉ ላይ ጠዋፍ እንዲበራ አደረጉ። ግልጽ ነው። ሻማዎች እንዲበሩ ቀኝና ግራ አደረጉ። ሰው ከርቀት ወደ መስጅዱ ሲያይ ብርሃን ነው ጎዳና። ምን አሏት ታዲያ? መዲነቱል ሙነወራ፣ የምታበራው ከተማ። ሪፎርም ፈጣሪ ናቸው። ለማህበረሰቡ ችግር ቼንጅ ካታሊስት ነበሩ። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም። የአገር ሽማግሌ ነበሩ፣ የአገር ዳኛ ነበሩ። አሰጋጅ ብቻ አይደሉም። የሁዳውም ሙስሊሙም ክርስቲያኑ መጥቶ የሚዳኝባቸው ጠቅላይ አቃቤ ሕግ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። በአገሩ ቋንቋ ካላወራ ነው ዒባዳ አልመስለን እያለ ነው ወዳጆች። የሕግ ባለሙያ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። የማህበረሰቡን ችግር የሚቀርፉ የህዝቡን ረሮ ሰምተው መፍትሄ የሚሰጡ ሳይኮሎጂስት፣ ሳይካትሪስት ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም።
ረሱል ሰለላሁ ዐለይሂ ወሰለም እንዲህ አይነት ዘርፈ ብዙ ሚና የነበራቸው ያአላህ ወደ ሰው ልጆች የላካቸው መልእክተኛ ናቸው ሰለላሁ ዐለይሂ ወሰለም። ይሄን ሁሉ መተንተን ለምን መሰላችሁ ወዳጆች? ብዙ ጊዜ እዛ አካባቢ የሚሰራው ነገር ዒባዳ ስለማይመስለን አጅር እንደማያስገኝ ስለምናስብ ሸሽተናል። ግሪደሩ መሆን መርጠናል። ማድቤታችን ውስጥ ገብተናል። ግን ይሄን ስናገር አእምሯችሁ ውስጥ አንድ ጥያቄ እንደሚብሰለሰል እርግጠኛ ግርዘና፣ እንዴ ታዲያ ረሰላ ሰለም አገር የመሩት እኮ በህገ ቁርአን ነው፣ በህገ ሸሪዓ ነው፣ ይሄኛው እኮ ህገ መንግስት ነው ይል ጥያቄ ውስጣችሁ የለም? ትንሽ ትንሽ አለቻል። ለዛ አንድ ደሊል ከታሪክ ልሳብ። ነቢዩላሂ ዩሱፍ ዓለይሂ ሰላም እሳቸው በነበሩበት ዘመን አገሪቱ የምትመራው በህገ ጣዖት ነበር። ግልጽ ነው? ግልጽ ነው ወዳጆቼ? በህገ ጣዖት ነው የምትመራው። የኩፍር ስርዓት ነው የነበረ። እርሳቸውንም በወንጀል በዝሙት ወንጅሎ እስር ቤት ውስጥ ለመወርወር እዝነት የሌለው ማህበረሰብ። እዛ ማህበረሰብ ውስጥ መፍትሄ በማምጣታቸው ንጉሱ አስጠራቸው። ከንጉሱ ፊት ከቀረቡ በኋላ ወዳጆች ስሙት፣ ስልጣን ልስጥ ተቀበል አይደለም የተባሉት፣ ስልጣንን ጠየቁ። እጅዓልኒ ዓላ ኸዛኢን አልአርድ፣ እኔን የግምጃ ቤቱ ኃላፊ አድርገኝ። ለምን? ኢኒ ሐፊዙን ዓሊም፣ እኔ ጠባቂና አዋቂ ነኝ አሉ ነቢዩላህ ዩሱፍ ዓለይሂ ሰላም። ስልጣንን መጠየቅ አይደለም ሲሰጡ መቀበል። መጠየቅ የማን ሱና ነው? የማን ሱና ነው? የነቢያት ሱና ነው። ዑለማዎቹ ምን ይላሉ? ታሪካቸው ለተፍሲሩ ላይ ስትገቡ የነበሩበት የጣዖት ህግ ነው። ለዛም ነው ቁርአኑ ላይ ምን እናገኛለን? ወንድማቸው ቤንጃሚን ሰረቀ ተባለ። ነቢዩላህ ዩሱፍ ወንድማቸው ማስቀረት ፈልገዋል። በእርሳቸው ህገ መንግስት ቢሆን አገሪቱ በምትተዳደርበት ህግ ቢሆን ነቢዩላህ ዩሱፍ ወንድማቸው መያዝ አይችሉም፣ ወይ ይገደላል ወይ ይታሰራል። ታዲያ ምን አደረጉ? አጮለቁና ወደ ነቢዩላህ ያዕቁብ ሸሪዓ ተመለሱ። እናንተ ዘንድ የሰረቀ ሰው ቅጣቱ ምንድን ነው አሏቸው። እዛው ዕቃው የተገኘበት ሰው ለሁለት ዓመት ባሪያ ይሆናል አሏቸው። ግልጽ ነው። ወንድማቸው ነፈፍ አድርገው መለስ አሏ። ማ ካነ ሊየእኹዘ አኻሁ ፊ ዲኒል መሊክ፣ በንጉሱ ህገ ደንብ ቢሆን ወንድሙ መያዝ አይችልም። የነበሩበት ህግ ሸሪዓዊ ህግ አልነበረ፣ የያዕቁብን ህግ የሚከተል አልነበር። በዛ ሲስተም ውስጥ ገብተው ግን አገሪቱ ላይ ሪፎርም አመጡ፣ ተሃድሶን አረጋገጡ። ያውም ሀታ ሙአሪኮቹ የጉዟቸውን ያህል አልተሳካላቸውም ይላሉ። ግብፅ ሙሉ ለሙሉ ወደ እስልምና መለወጥ አልቻሉ። በኩፍር ሲስተም ውስጥ ገብተው ተሃድሶን ለማምጣት ጣሩ። ይህ የማን ፈለግ ነው? የነቢያት ፈለግ ነው ወዳጆች። ይሄ እኮ ህግ እንትን ነው፣ እዚሁስ መግባት ምናምን የነካ እንጨት ነው፣ አይሰራም። እኔ የሁዳዎቹ ጠፍጥፈው የሰጡን አንዲት አባባል ያለች ይመስለኛል። አሲያሳ አይኑን ነጃሳ እንላለና፣ ፖለቲካ ምናምን የነካ እንጨት ነው ማለት ነው ሲተረጉ። ይህች እነሱ የሰጡን ይመስለናል። ለእኛ ፖለቲካ አይረባም ብሎ አስጣሉንና ከላይ ሆነው ገዙን። ግልጽ ነው። ምናምን የነካ እንጨት አይደለም። ከተጠቀምክበት አገር ላይ ተሃድሶ ማምጣት የምችልበት ቁልፍ መሳሪያ ነው ፖለቲካ። ስለዚህ ግሪደሩ አትሁን ወዳጆች፣ ግሪደሩ አንሁን ነው ትልቁ መልእክቴ። ወደ አገራዊ ተሳትፎ እንምጣ። አንተ ካልተሳተፍክ ለዚች ሀገር ከአንተ የተሻለ ማን አላት? ሌላው እኮ ጠጭ ነው፣ ሌላው ሰራቂ ነው፣ ሌላው ውስጡ ችግር አለበት፣ ሌላው ለመመዝበር ነው የሚገባው። አንድ ትልቅ ፖለቲከኛ ጋር ነበርኩና ኡስታዝ አለ፣ አሁን የምታየው አብዛኛው ባለስልጣን ሁሉ ጠጭ ነው አለ፣ ሰካራም ነው አለ። እንዴት አልኩት? በየቀኑ የሰራው ህዝባዊ በደል አለዋል። ያንን ማታ በቢራ ተሸፍኖ መርሳት አለበት።
አንተ ንጹህ ሆነ አንተ በሰው ንብረት አትቀልድ አንተ ተጠያቂነት አላህ ዘንድ እንዳለብህ ታምናለህ አሜሪካ ውስጥ ለአስር ደቂቃ መብራት ቢጠፋ አሜሪካ በቢሊዮኖች ዶላር ነው የከሰረችው ዝርፊያ ማለት ነው ካሜራ የለም ግልጽ ነው ካሜራ ሴኩሪቲ ካሜራ የለም ዝርፊያ ነው በቢሊዮን ዶላርስ እኔ እናንተ ማህል ግን መብራት ቢጠፋ እቃውን አንነካውም ለምን ጨለማን የፈጠረው ጌታ ስለሚያይ ይሄ ስሜት አለው አንተ ውስጥ ነው አንተ ነህ ለቦታው የምትመጥነው አንተ ካልገባ ማን ይገባል የኦርዶጋን ኡስታዝ አርበካን ነጅመዲን አርበካን አንድ አባባል ይላል ለፖለቲካ ግድ የለሽ የሆኑ ሙስሊሞች ለሙስሊሞቹ ግድ በሌላቸው ፖለቲከኞች ይመራሉ ይላል ያለንበት እውነት ይሄ ነው አይደል ግልጽ ነው አገር ለውጥ ላይ ነች እኔ እናንተ እጅ አጥፈን ተቀምጠናል አንተ ነው ልትገባ የሚገባ ኦርዶጋን ቱርክን እንደተረከባት በቅርብ ዓመታት ውስጥ ቱርክን 15ኛ የኢኮኖሚ ደረጃ አደረሰ አንድ ትልቅ ምሁር ጠየቅኩታል እንዴት እንዲለወጥካት አልኩት ስለው ምን አለኝ ሙስናን አቆምነና የአገሪቱን 20% የአመት ወጪዋን ከዛ ሸፈነዋል ግልጽ ነው አዲስ አመራራ መጣ ንጹሃንን መደበ 20% በቢሊዮን ዶላር ማለት እኮ ንጹሃኖች እጅ ሲወድቅ አገር ትለወጣለች ለዛ ምትመጥነው ሞ አንተ ነህ ግልጽ ነው ወዳጆቼ ዛሬ ምንድነው ኡስታዝ ሚያወራ እንዳትል ግልጽ ነው አገራዊ ተሳትፎ አገራዊ ለውጥ ላይ ተሳትፎ መሳተፍ መቻል አለብን ነግሬን ለመቋጨት አንድ ምሳሌ ልስጣችሁ አብዛኞቻችሁ ትዳር ይዛችኋል አይደል ትዳር አለ ወዳጅ ለምሳሌ ትዳር አለ ልጆች አሉ በትክክል ልጆቹን ያስተምራል አይደል ትምህርት እንዳይቀሩ የትምህርት የወር እየከፈለ ያስተምራቸዋል ልጆቹ እንዳይታመሙ እንክብካቤ ያረግላቸዋል ከታመሙ ይወስዳቸዋል ህክምና ግልጽ ነው ያለብሳቸዋል ደህንነታቸውን ይጠብቃል ይሄ ቤት ማስተዳደር እንለዋል ይሄ ሐራም ነው ሚላለ ማላችሁ ለ አለ እንዴ እሺ እንከፍ እናድርገውና ቀበሌ እናድርገው ቀበሌ ደግሞ የሚባለው ልክ በተመሳሳይ ለአካባቢው መብራት እንዳይቋረጥ ደህንነቱ እንዲጠበቅ ውሃ እንዲኖረው የሚጠብቅ ሰፋ ያለ ተቋም ማለት ነው ቀበሌን ወደ ክፍለ ከተማ አሳድጉት አሁንም ኃላፊነቱ እየሰፋ ይሄዳል እንጂ ቤቱ እስከምትተገብረው ውጭ ስራ የለ ወደ ጠቅላይ ሚኒስትሩ ሚና ለኢትዮጵያ ለሚባል ህዝብ የሚጨነቅ የሚያስተምር ምግብ እንዲደርሳቸው የሚያረግ ጤና ተቋማት እንዲገነባ የሚያረግ አመራር ማለት ነው ባጭሩ ቤተሰብ ማስተዳደርና አገር ማስተዳደር አንድ ነው ልዩነታቸው የወሰን ብቻ ይሄ ጠባብ ነው ያነሰፊ ነው ጠቅላይ ሚኒስትር መሆን ሐራም ከመሰለ አባት መሆንም ሐራም ስማማላችሁ ማስፋት እኮ ነው ቤትም ይባል ማስተዳደር ነው ቀበሌ ማስተዳደር ነው ክፍለ ከተማ ማስተዳደር ነው አገር ማስተዳደር ይባላል ወሰኑ ነው እንጂ የሚሰፋው ሁሉም ማስተዳደር ይሄ 3 ሰው ነው የሚያስተዳድረው ያ 3 ሚሊዮን ህዝብ ነው የሚያስተዳድረው ልዩነት አለ አገራዊ ተሳትፎ ላይ ፖለቲካ ተሳትፎ ላይ ደካማ ሆነናል ወዳጆች የበይ ተመልካች ሆነናል የቀድሙ አባታችን እንዳሉነ ግሪደር ሆነናል አገር ለውጠን አገርን ወደ ተሻለሽ ነገር አሳድገን የበይ ተመልካች አሁንም መብት ጠያቂ የሚያሳዝን ውስጥ ነውና ያለነው እባካችሁ ትምህርት ላይ እንሳተፍ አስተዳደሩ ላይ እንሳተፍ ሀገራዊ ለውጡ ላይ እንሳተፍ ኢትዮጵያን ከአዲሱ አመራር ጋብረን ወደ ተሻለሽ ደረጃ እናሳድጋት ላለው ሰለላሁ ወሰለም ወባረክ على نبينا محمد السلام عليكم ورحمة الله تعالى وبركاته